chabalau ara chabalau chabalau ara chabalau ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ተከታታዮች በራስ ቀብር ላይ መደነስ በያቆብ ብርሃኑ ቸበለው አራጨ በለው ቸበለው ቸበለው አራጨ በለው ቸበለው ያ በሚድናይት ፓሪስ እና ኢራሽናል ማን በተሰኙ ፊልሞቹ ያስደነቀኝ ወዲ አለን እንዲህ ይላል what if nothing exists and we all are in somebody's dream ወነት የከበበን ግሳንግስ ንቅሳታም ህዋ ሁሉ ህልም ስለዓለም ሆኑና እኛም የሆነ ከሰዋዊነት ከፍ ያለ ኃይል ያለው ግልጃጃ አካል ጋደም መብሉ የሚቃዥን ልቦች ስለዓለም ሆናችን በምን እናውቃለን በምንም ተፋጠጥ እንግዲህ መፋጠጥ እንጂ እንቅብ እንደተደፋባቸው ጫጭቶች ሰፊ በሚመስል መውጫ የሌለው ቆና ውስጥ ለተጣደን ለእኛ መሸሻማ ከየት ተገኝቶ ሌላም ማኮብኮቢያችንን የምታጉላ የማናውቀው የማያውቀን ወዳጃችንን ሚካኤል ሌቦርን የተናገራት ግሩም ነገር ሰበዝ ላክላችሁ ለአንድ መጽሐፍ አርዕስትነት ተጠቅሞባት አይቻለሁ ጥቅሷ ይችላልችሁ ከእኔና ካንተ ውጪ ሁሉም ሰው አብዷል ተሳክሯል አሁን እንዲያው ማንተንም መጥራጠር ጀምሬያለሁ የዓለማዩ ገላጋይ አዲስ መጽሐፍ አሰተኛው በእውነት ማንበብ እንዲህ አይነት የሚያጠናግር ግራ መጋባት ውስጥ ይከታል አንብበስ ጨርስ ሁሉንም ነገር መካዲዳድሃል የምታውቀው የገነነ እውነት ያልከው እሱ ተሸርሽሯል በእነዚህ ገጾች ማል ከአያት ቅድመያ ተረከብነው የማይሻር ያልነው ሀቅ ተገርስሷል ትረካውን ለመቃወም የሚያበቃ የቅጽበት ፋታ እንኳን አይሰጥህም አንድ ወጥ መልክ የሌለው እንዲያው በየፈተታው እየሰገረ የሚከስም ሽሽት አበዛዙ ለጉድ ነው ከአማልክት ጋር አጉል የመገፋፋት እንደገና የመናፍስት ከበባ ሽሽት በተፈጥሮ ጸዳል ስር ቀልብን ለመሰብሰብ አምላክን ለመለማመን መፍገምገም ሰው ከአማልክት ጋር በጀብዱ ሲጋፋ መናፍስት ይሰለጥኑበት ዘንድ ተቅበዘበዙ በእነዚህ ገጾች መሃል በአምሳሉ ተፈጠርኩ እያልክ የምትዘባነንበት አምላክ እንኳን ለቀብር ይታጫል እናስ ከዚያ ወዲያ በአምሳሉ የተፈጠረ ያልኩትም መረግረግስ ከወዴት ሊገኝ የዚህ መጽሐፍ ቀዳሚ መቼት ቅንበቢት በየካ ተራራው ገብ ላይ እንደ ባለጌ ዝንጀሮ ልጅ አጉልቂብ ብላ በዳበሳ ብቻ የምትገኝ አሳቻ ሰፈር ነች እዚህ ሰው ከውሻ ጋር ይማከራል ሰው ከአውራ ዶሮ ጋር ይፎካከራል ሰው ለራሱ ድንጉጥ መጠጊያ አልባ ብኩን ለሆነው ነፍስ ብሶትን አቤት ይላል ኑረት ቅየቱ ተዛብቷል በየጥጋ ጥጉ ያደፈጠው ረሃብ በፍነት በሙሉ ሊውጥ ያዛጋል ረሃብ ለውሻው ጃክ እንኳን የሚራራ አልሆነም የውሻው ጃክ በሰከነ ታዛዥነት በጸጥታ ለተፈጥሮ ቁጣ መገዛት ሰውን ያሸብራል የጋዜጠኝነትን ደሞዝ ሲያጡ ምራራ ረሃብ ሽሽት ሩሁን ለማሰንበት ወፍጮ ቤት በር ላይ ከእብቅ ጋራ መንደፋደፍ እንደገና የደስቶቪስኪን ግራንድ ኢንኩዚተር የሚመስለውን አለቃን ትእዛዝ ተከትሎ ለወፍጮ ቤት ዱቄት መሰለፍ ይህችን ጎምዛዛ ሀቲት እያባበሉ ቢከተሏት የምር የተኖረ ህይወት ገጽ ላይ አታደርስም ይሆን እዚህ ውስጥ የምንዘገበው እኛንን ከቅንብቢት ለሰሚው ጆሮ ጭው የሚያደርግ ንፉግነትን ከአይነ ምሳ ክርስቶስን በአካል የመጨበጥ ያህል የሚንሆለል ደግነት ጀርባ በምልአት የምንዘገበው እኛንን ታሪኩ ገና ሲጀምር ከቀብር መልስ የሚመስል በአርሙ የተሸበበ በጠጣር የያዘን ስሜት ይቀበለናል የሆነ ለዘመናት የተዘጋ ቤትን ከፍታ እንደ መግባት ያለ መደነጋገር አለው በዚህ መጽሐፍ ውስጥ ሰው ከአውራ ዶሮ ተናንሷል የሰው ልጅ ቀበና ያህል ወንዝ እንደ እባብ ቀጥቅጦ ገድሏል ወንዝ የሰውን ልጅ ነውር ቢጸየፍ ፈራሽ ገላ ለብሶ ሽታው ከሩቅ ይጋረፋል የወንዝ ሞትን ሆነ መበስበስ እንደ ሰው በአንድ ሰሞን ብቻ የሚቀነበብ ትርክታ ይምሰል እንደገና ሌላ መደነጋገር የዚህ መጽሐፍ ደራሲ አለማየሁ ገላጋይ ሞቶ በልብ ወለድ መግቢያ ላይ የመታሰቢያ ገጽ ተበረከተለት ደራሲው እስከ ተሳለች ብዕሩ በህልውናው ሲቀዘፍ እያየ ነው ህልፈቱ ተሰበከለን ለሙሾ ተጋበዝን ያኔ ነው እንግዲህ ከከድር ሰተቴ በተዋስናት ውብ ቃል ከዜሮ መቀነስ በራስ ቀብር ላይ መደነስ ለማለት ይከጀለን ድርሰቱ ልብ ወለዳዊነቱን ደጋግሞ እየካደ ራሱ በሚዋኝበት የተቀሻበረ የምናብ ዓለም ውስጥ ስቦ አስገብቶ እንደ ጨው ሊያሟሟን አደፋፈረን እና እስከዚህ ሁሉ በኋላ በቆመበት ጸንቶ የሚቀጥል እውነት የትኛው ነው እናትነት እንኳን ይደነቃቀፋል በዓለማየሁ ብዕር ሲገለጽ ዘመናት እንደ ቅጽበት ቀላል ናቸው ሸክሙን ግሳንግስ ትዕይንት እንደ አንዳች ተራምዶ ከአስር ዓመት በኋላ ስለሆኑ ነገሮች ሲተረክ ለብናም አይጎረብትም በሶስት መጽሐፍት በፍቅር ስም ታለና ሐሰተኛው የብዕር ሹረት የተመዘገበው እርምጃ ፈጣን ሽግግሩን ብዙ ጥሎ ጥቂት አንጠልጥሎ የተከናወነ ነው እንደ ሰርጥ መንገድ በየፈተታው እየከሰሙ የሚቀሩት የሚያራግፋቸው ታሪኮች ገጸ ባህሪዎች ጥቂቶች አይደሉም ሁሉም ነገር እንደ እንቅልፍ ባለ ሌላ ሰመመናዊ ድንግዝግዝ እውነት የተከበበ ነው ስሪቱ
የሆነ ህልምና እውን የሚሳከሩበት የሚወዳደሩበት የሚሳሳሙበት የሚተላለፉበት ድሪም ሪሊዝም ድሪሊዝም ነገር አለው እና ሐሰተኛውን እንደ አዲስ ዳኛቸው በአሉ ተለምዷዊ ቦነ የጽህፈት ቅኝት ጠምዝዘን ለመረዳት መሞከር ስህተት ላይ ሊጥለን ይችላል። አለማዮ ገላጋይ እንደ ራምብራንት ራምብራንት እንደ አውሮፓውያን አቆጣጠር በ1606 እስከ 1669 የኖረ እጅጉን የተወደሰ የደሽ ተወላጅ ሰዓሊ ነበር። ይበልጡኑ የሚደነቀው ጥቀርሻ የወረሳቸው የመዳብ ሰሌዳዎች ምርፌ ጫፍ እየጫረ ከጨለማ ውስጥ ጭርጭሮ ጨለማን ቧጭሮ ጽልመትን ገፍትሮ በሚወጣ ብርሃን የሚፈጥራቸው ምስሎች ነበሩ። የባህር ማዶ ሰዎች ይህንን ክህሎት በፈረንጅ አፍ ኪያሮ ሲኪር ይሉታል። የጽልመትን ጥልቅ ሰብረው ብቅ እንደሚሉ ላይት ኢመርጅ አውት ኦፍ ደ ዳርክ። የራምብራንት ምስሎች የታላ አፈጣጠር እንደዚህ አይነት ቀለም አለው። 6 ዓመት ሳይሆን አይቀርም አንድ ቀን የማላውቀው ጨለማ ውስጥ እንደቆየው ሁሉ ድንገት ተግ ያለ ብርሃን ታየኝ። ጸጥታ ውስጥ እንደቆየው ሁሉ ድንገት በድምፅ ተጥለቀለቅኩ። ቀለሙ ሁሉ ደማቅ ሆነብኝ። ከቤት መሰስ ብዬ ወጥቼ የሰንሰሉን አረንጓዴነት የሰማዩን ድምቀት በእንግዳ ስሜት አጤንኩ። ቀን ታውሬ አይኔ እንደበራልኝ ደንቁሬ እንደተከፈተ ሆንኩ። በፍቅር ስም ገጽ 36 ሆኖም በቀጠሉት የመጽሐፍ ገጾች ላይ ከአምስት ለማያንስ ጊዜ ያህል ታለ በጨለማ ዓለም ውስጥ መቀጠሉ ይናዘዛል። በፍቅር ስምን ተከትሎ በመጣው ታለ በእውነት ስምም የሆነ የባሰ ነው። ታሪኩ ሲጀምር ታለ 11ኛ ክፍል ትምህርቱን አቋርጦ ለ2 ዓመታት ላዩ ላይ ከዘጋት ቤቱ ገና መውጣቱ ነበር። እንደ በዓት የምትቆጠር ቤቴን ከፍቼ የገባሁት የ11ኛ ክፍል ትምህርቴን አቋርጬ ነበር። የዘጋሁትም ቤቴን ከፍቼ ስወጣ እንዲህ ጀንበር በሚመስል እድሜ 2 ዓመታት ተራርቀው ነበር። ራሴን ፍርግርግ ጎጆ ውስጥ ተዘግቶባት እንደኖረች ፍም ወፍ ቆጠርኩት። ለ2 ዓመታት አልፎ አልፎ የጡረታ ድልድይ ሰፈር ገርመም ከማድረግ ውጭ ራቅ ብዬ ከሄድኩበት ቀን ትዝ አይለኝም። ለመሆኑ በኑባሬ የስሪት ገጽታ ላይ ከብርሃንና ከጨለማ የትኛው አስቀድሞ የተፈጠረ ይመስላችኋል? መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ላይ ከብርሃን በፊት ጨለማ መቅደሙን ምስክርነቱን ይሰጣል። በውሃዎች ላይ የተንሰራፈው ጨለማ ብርሃን ከመሆኑ በፊት የእግዚአብሔር መንፈስ ማደሪያ የነበረ ይመስላል። ሳይንስም የሚለው እንደዚያ ነው። ብርሃንን ልትፈጥር ትችላለህ፣ ጥላንም እንደዚሁ። ጨለማ መፍጠር ግን የሚቻል አይመስልም። ጨለማ በጠፈር ውስጥ በፍጥነት በመምዘግዘግ ጥበብ ብርሃን ሳያስከነዳ ይቀራል። እናም በበልግ ወራት የአዛባውን ቅርፊት ሰብረው እንደሚወጡ እንጉዳዮች እንዲህ የታለ ማፈጣጠር ከጨለማ ጋር ይህን መሰል ፍልሚያ አለበት። ከልውውጡ ጊዜ ጀምሮ የታለ ግብ ግብ ከሚያሳድደው የጽልመት ቀለበት የመውጣት መፍጨርጨር ነበር። ዘወትር ሽሽት ላይ ነው። ጡረታ ድልድይ፣ ሰባራ ባቡር፣ ቅንብቢት፣ አይነ ምሳ፣ የረገጠው አበዛዙ። በዚህ መጽሐፍ ሐሰተኛው በእምነት ስም በእነ ቢራራ ያለሰለሰ ማትጋት ማባበል ታለ የጨለማውን ዓለም የመድፈር የመሻገር የመጋፈጥ ድፍረት ሲላበስ እናያለን። ጨለማው እዚያው ቅንብቢት፣ እዚያው አይነ ምሳ የትም አለ። እዚያ ጨለማው በጽልመትነት ይኮነናል። እዚህ ጨለመው በግርማ ሞገሱ ይወደሳል። እዚያ ውሽንፍርን ደርቦ የለበሱ የጨለመው ዓለም ጥልቅ በኤላዛ ቤላውያን በፍርሃት ይረገድለታል። በጨለማ የማስፈራራት የማባባት እንደገና በጨለማ የማጀገን የማትጋት የማወደስ መጣረሱ ለጉድ ነው። ህብሩ አይነቱ ገጹ እንዱ የተሳከረ ነው። ታለ ለብቻው ከገጠመው የጨለማው ብርሃን ሰንጥቆ የመውጣት ትንቅንቅ ጋር ሲላጋ መለመላውን እስኪቀር ሁሉንም አራገፈ። እህቶቹ ሲፈን፣ ሊሊ፣ ነጸብራቅ፣ ናትራን ሁሉም ሲክለፈለፉ መጥተው ለታለ ውሉ ያለ የጥሪ ጭዳነት ተረግጠው የታለፉ ናቸው። ጨለማው አንድ ወጥ መልክ የለውም። እንደ ሰባራ ጋን የሸለስክበትን ሁሉ ይውጣል። እንደ ሰደድ እሳት በቃኝን አያውቅም። ስንፈጠር ጀምሮ ጉዟችንን ከጨለማ ወደ ጨለማ ይመስላል። መወለድ እንደ ህልም ያለ አጥበርባሪ ኢሉዥኒስቲክ ገጽታ አለው። መሞትም እንደዚያ ነው። ከጨለማው ጋር ግብግብ ስትጋፈጥን ንፋስ የተመቸው ሰደድ እሳት እንደሚያኳትናት አውሬ ነፍስህን ብቻ አንጠልጥለህ በእህል መሸሽ ግዴታ ይሆናል። በኑረት ሰሌዳ አንበሳውን ወይም ሚዳቋዋን መሆን ልዩነት አያመጣም። ለመብላትም ላለመበላትም የግድ ከትናንቱ የበለጠ መሮጥ ይኖርብሃል። በመጨረሻ ታለ የሆነች ብርሃን ስንጥቅ መመልከት ችሏል። ሆኖም ታለ ሙሉ ለሙሉ ጨለማውን አላሸነፈውም። የራምብራንት በመርፌ ጫፍ መፍጨርጨር ቢሆንም ጨለማውን የሚሰብሩ ሽርፍራፊ የብርሃን ቅንጣቶች ፈነጠቀ እንጂ ጨለማውን አልዋጠውም። ሙሉ ለሙሉ ጨለማን ማሸነፍ ብሎ ነገር አለ እንዴ? እንደዛ ብሎ ነገር የለም። ወዴት ወዴት? እግዜር እንደ አጥቢያ ዳኛ እሱ እኛ እሱን በመፍጠራችን ልንጸጸት ይገባል። ከዚህ የተሻለ ያስቀመጥንበት ቦታ የሚመጥን እግዚአብሔር ልንፈጥር ይገባ ነበር። የአጥቢያ ዳኛ ይምሰል የአጥያ
የነቢያት መዝገብ አገላብጦ አንተ ለእሳት አንተኛው ለገነት ብሎ መፍረድ እንኳን ታላቁን ፈጣሪ እኔንስ ይመጥናል? ይህን ታላቅነት እኔ ስፈልገዋለሁ? እንደተባለው እግዚአብሔር የለም ወይንስ እግዚአብሔር ሞቷል? ሐሰተኛው በእምነት ስም ገጽ 84 ይህ ሐተታ ከንባብ በኋላ የሚሰጥ ግለ እይታ ሪፍሌክሽን እንደመሆኑ በታለና በከበበው ህይወት ስሪት አፈጣጠር በአለማየሁ የብዕር ሹረት ስለተሞገተው የሻገተ እግዚአብሔር አረዳዳችን እንድናወራ ምኞቴ ነው። በተለይ በመጨረሻዎቹ ሁለት መጽሐፍት ታለና ሐሰተኛው የምናቡ ዓለም እግዚአብሔር አለማየሁ ገላጋይ ከገጸ ባህሪያቱ ሲተናነስ ከደራሲነቱ ወርዶ በአርተኝነት ብቻ እውቅና ሲሰጠው እንዲያውም ህልውናው ተክዶ ለህልፈቱ ሙሾ ስንጋበዝ በገደምዳሜ የኛውስ እግዚአብሔር መነካቱ አልነበረም? አለማየሁ ገላጋይ በተለይ የኢብራሂም ፈለጎች ጀምሮ በተከታታይ የጻፋቸው አራት ልቦለዶች የሻገተ መታደስ ያቃተው እግዚአብሔር ያረዳዳችን ላይ ድርብርብ ጭብጦችን መዟል። በእነዚህ ጥበባዊ እርምጃዎች የቀሰቀሳቸው ጥያቄዎች ለዘመናት የሰለጠኑትን ዘልማዳዊ አስተሳሰቦች እንደመነቅነቃቸው እልፍ ብዕሮች ለሂስ አለመጋበዙ ያለበትን ምሁራዊ ማንቀላፋት የሚያሳይ ይመስለኛል። በእርግጥ እግዚአብሔር ሸሽቷል? ይህችን ምድር ለሰው ልጅ ሲሰጥ አደራ ያለው ግን ለምኑ ነበር? ለሆዱ? ለህሊናው? ለስሜቱ? ለእብደቱ? ምናልባት ለሌላ? ምናልባት ለሰይጣን? እግዚአብሔር ሞቷል ወይም ሸሽቷል ብሎ ነገርስ ምን ማለት ነው? ያ የመከራ ቋት ኒቺ እንደ እብድ እግዚአብሔር ሞቷል እያለ ሲለፈልፍ ሬሳውን ተመልክቶ አይመስለኝም። የአሜን ዘመን አብቅቶ ሁሉ ነገር በምክንያታዊነት ሪዝኒንግ የሚበየንበት የአብርሆት ዘመን መጀመሩን ሲያበስር እንጂ የአዲሱን ዘመን ሰው የመሆን ጥያቄ በአሮጌው ዘመን ሃይማኖታዊ አስተሳሰብ መመለስ እንደማይቻል ግልጽ ነው። እግዚአብሔራዊነት የህልውና ምንጭ መሰረታዊ ጥያቄ የተሸከመ አትይት እንደመሆኑ እንደ ጣዖታቱ ዘመን ለሁሉም ትውልዶች በሚስማማ መልኩ በአንድ ወጥ ምስል ብቻ መቀንበብ አይቻልም። ለእኛ ለድህረ ዘመናዊያን ትውልዶች ትርጉም እግዚአብሔርን ጨምሮ በነገሮች ግላዊ አረዳድ በነጻ ፈቃድ የሚደኝ እንጂ የውዮላችሁ የሚጫን ሊሆን አይችልም። እግዚአብሔርም በሰይፍ በተሰበከልን ውጪ እንደ ኑረታችን፣ እንደ ንቃታችን፣ እንደ ጉስቁልናችን ልክ በገባን መጠን ልንረዳው ይገባል። እግዚአብሔርን መሆን ሊመረመር፣ እንደገና ሊፈተሽ፣ ሊተነተን ሁሉም እንደ ኑረቱና ብስለቱ ሊያመሰጥረው ግድ ነው። እንደኛ አይነቱ ለሺህ ዓመታት ዝግ የሆነ ማህበረሰብ ውስጥ ለሚኖሩ ትውልዶች በእርግጥም እግዚአብሔርን የመሳሰሉ ጭብጦች አይነኬ ነበሩ። ዛሬ እነዚህ የሻገቱ ሀሳቦች የሚፍታቱ ጥያቄዎች መሰንዘር ስንጀምር የማይገባው ድግምት ሲነበብ አሜን እንዲህ ሊያቀናውን ትውልድ ሊወግረን ኮብል ድንጋይ ይዞ ቢሰለፍ የሚገርም አይሆንም። ፈለግነውም አልፈለግነውም በዚህ የዘመን ቅኝት ውስጥ ራሳችንን አግኝተነዋል። በድህረ ዘመናዊያን ትውልዶች አይን ሁሉም ነገር ለራስ ትርጉም፣ ለራስ ተምሰልስሎት፣ ለራስ ፍካር የተተወ ነው። ምንም ነገር ዝግ አይደለም። ከእግዜር ጋር መሟገት፣ ከእግዜር ጋር መደነስ፣ ሲያስፈልግ ፈገግታውን መልበስ ይቻላል። አለማየሁ ገላጋይ በተለይ በብርሃን ፈለጎች ጀምሮ በወጡ አራት ልቦለዶች ይህን ነውርን የተሻገረ አይነኬ እንትን ደጋግሞ ነቅንቆታል። የሆነ ጊዜ ላይ እግዜርን በሊሊ ጀርባ ላይ ታዝሎ አየ ነው። ለዚያውም ከግንችሬ ወንድሟ ጋር ተዳብሎ እኮ ነው። በአንዲት የዓለም ሁሉ መከራ በተደራረባት ምስኪን ታዳጊ ጀርባ ላይ ሲወጣ የማይቀፈው ምን አይነት አምላክ ቢሆን ነው? ሌላ ጊዜ እንደ ድር ዳኛ ቡትቶ ካቦርቱን ለብሶ አሮጌ ዶሴውን ታቅፎ መካከላችን ቆሞም ነበር። እንደገና ሌላ ጊዜ በሰው ትከሻ እንደሚንቀሳቀስ ፊውዳል መከዳው ላይ አረፍ ብሎ በፈጠራት ዓለም ላይ ለሚደርሰው ጥፋት ሁሉ ግድ የለሽ መስሎ ቀረበ። አሁንም የሆነ ጊዜ ላይ እግዚአብሔር እንደ ልጅ እያሱ በውርስ የተሾመብንን በሚደርስብን በደል የሚሳለቅ ጅላጅል ሸክላ ሰሪ እንደሆነ እንድናስብ ተገፋፋን። በእኔ መጨነቅ እግዚአብሔር እየሳቀ ነው። እንዴት ከእኔ ከፍጥሩ ያንሳል? እንደ ልጅ እያሱ በልጅነቱ በውርስ የተሾመብን ሌላ አምላክ ይኖር ይሆን? የፈጠረን የሚያውቀንስ በዚህ ድክመታችን አይሳለቅም? እኔ ኒቶ ሊሊናይም አሁን የእርሷ ኑሮ ፍቅር የሚሻው ነው። እኔ ያየሁትን እንዴት እግዚአብሔር ሳያይ ቀረ? አክሬ እግዚአብሔርን መሰሉኝ፣ ይወተውታሉ። እግዚአብሔርን እንዲመራቅ ቢቻል ከእሳቸው የተሻለ ያስብ ይሆን? ዓለም ሰብሳቢ እንዳጣ ጉባኤ የፍጡራን ኑሮ እንዲህ የተቀየጠው እሱ እያለ ነው? ወይስ ኒቼ እንዳለው እግዚአብሔር ሞቶ ይሆን? ታለ በእውነት ስም በአለማየሁ ገላጋይ የትረካ ቀለማት እግዚአብሔር እልፍ ጊዜ አንሶ በተሰቀለበት ሰባተኛ ሰማይ ወርዶ በሁለት እግሮቹ የተለያየ ጫማ የተጫማውን የሰፈራችን የእድር ጥሩምባ ነፊ መስሎ ለምናቤ ቀረበ። ቁም ነገሩ ይህ ነው። እግዚአብሔር ህልውናው ሆነ ማንነት የለውም። ጋዳዝ ናይዘር ኤግዚስት ኖር ኢሰንስ። ከፈለክ እግዚአብሔር የትም አለ፣ ከፈለክ እግዚአብሔር የትም የለም። እግዚአብሔርን ማየት ስትሻ ምኩራብን መቀደስ መኳተኑን ተውና መስታወት ፊት ቅረብ። ያን እግዚአብሔርን በአይን በብሌነት ትመለከተዋለ። እሱ በልብ መሻት የሆንከውን ይሆንልሃል። አየህ እግዚአብሔርን የምትፈጥረው አንተ ነህ። ጭብጡ ግን ሲበዛ ኮስታራ ነው። አፋክሮቱ በዚህ ቁንጽል ሀትት ብቻ የሚቀነበብ አይደለም። ማን ያውቃል ንሸጣችን መጠበቅ ከቻን ለዛሬ ሆነ ብለን ከዘለልናቸው ለአለማየሁ ገላጋይ የሚላኩ ወቀሳዎች ጋር እንመለስበት ይሆናል። አንተ ግን አበጀህ። የተከበራችሁና የተወደዳችሁ የቼቲዩብ ተከታታዮች የአለማየሁ ገላጋይን የዳሰስንበትን በራስ ቀብር ላይ መደነስ ያዕቆብ ብርሃኑ የጻፈውን እንደዚያ ቀር
ያቀረብንላችሁ ሰብስክራይብ ላይክ እና ኮሜንት እንደምታደርጉን ተስፋ እናደርጋለን እናመሰግናለን ቸበለው አረ ቸበለው